የኢትዮጵያ ሰብአዊ መብቶች ኮሚሽን የካቲት 12 ቀን 2016 ዓ.ም ተመረጠ በትግራይ ያለውን የሰብአዊ መብትና የሰብአዊ ሁኔታን በተመለከተ ባካሄደው ክትትል ባለ 40 ገጽ የሰብአዊ መብት ክትትል ዘገባ አውጥቷል። የክትትል ተልዕኮውን ያደረገው እንደ አውሮፓውያን አቆጣጠር ከሐምሌ 7 እስከ ሐምሌ 30 ቀን 2023 ባሉት ቀናት ውስጥ በክልሉ 5 የዞን አስተዳደሮች ማለትም ማዕከላዊ፣ ሰሜን ምዕራብ፣ ደቡብ፣ ደቡብ ምስራቅ ዞኖችና መቀሌ ልዩ ዞን መሆኑን በሪፖርቱ ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ክትትሉን ያደረገው ከፕሪቶሪያው የሰላም ስምምነት በኋላ በክልሉ ያለውን አጠቃላይ የሰብአዊ መብት ሁኔታ እና አሁን ያለበትን ሁኔታ ላይ ትኩረት ማድረጉን በኢሰመኮ የክትትልና ምርመራ ሪጂናል ዳይሬክተር ሰላማዊት ግርማይ ላሻም ነግረዋታል። በትግራይ ክልል ላይ እንደሚታወቀው ከጦርነቱ በኋላ ከፕሪቶሪያ ስምምነት በኋላ ያው የሰብአዊ መብት አያያዞች ምን ይመስላሉ፣ እንደዚሁም ሁኔታዎቹ ምን ይመስላሉ የሚለውን ያው የክትትል ስራ ነው ኮሚሽኑ ያካሄደው። እነዚህ ክትትሎችን ያው 5 ዞን ላይ ነው የተደረጉት። ኮሚሽኑ በሪፖርቱ ያካተታቸው በዋናነት በክልሉ በተመረጡ የሰብአዊ መብት ጉዳዮች ላይ ትኩረቱን አድርጓል። እነዚህም የተፈናቀሉ ዜጎች መብቶች፣ የጤና የማግኘት መብት፣ የመማር መብት፣ ከግጭት ጋር የተያያዙና ሌሎች ወሲባዊና ጾታን መሰረት ያደረገ ጥቃት፣ የህግ አስከባሪ አካላትና የታሳሪዎች መብቶች፣ ከፍርድ ቤት ውጭ ግድያ፣ ማሰቃየትና እንግልት፣ አፈናና በግዳጅ መፈናቀልን በተመለከተ ነው። በትግራይ ያለውን ሰብአዊ ሁኔታ አሳሳቢ መሆኑን ለዚህም ደግሞ በዩናይትድ ስቴትስ ዓለም አቀፍ ልማት ኤጀንሲ USAID የተባበሩት መንግስታት የዓለም አቀፍ ምግብ ፕሮግራም እርዳታ መቋረጡን የበለጠ አባብሶታል ብሏል በሪፖርቱ። በረሃብና በተመጣጠነ የምግብ እጥረት ምክንያት የሞቱትን ሰዎች በትክክል ማረጋገጥ ባይችልም የትግራይ ክልል ጊዜያዊ አስተዳደር ያቀረበውን መረጃ መሰረት በማድረግ እና ባደረጓቸው የክትትል ስራዎች ሞት ሊኖር እንደሚችል ኮሚሽኑ ግምቱን ማስቀመጡን ሰላማዊት ግርማይ ተናግረዋል። ከእጥረት ጋር የተገናኙ የተለያዩ ለችግርና ለበሽታዎች የተጋለጡ በርካታ የማህበረሰብ ክፍሎች ነበሩ። ስለዚህ እነሱን በተመለከተ እንግዲህ ባረግነው ክትትልና ምርመራ ማለት ነው ያው በቀጥታ እንግዲህ አንድን ጉዳይ ይሄ ግለሰብ በሞት በዚህ በረሃብ ሞቷል የሚለው ሳይንሳዊ የሆነ ምርመራ አካሄድ ከረሃብም ጋር እንደዚሁም ከምግብ እጥረት ጋር በተገናኘ ለተለያዩ በሽታ የተዳረጉ ሰዎች የህይወታቸው ያለፉ ሰዎች መኖራቸውን ግን ከአገኘን ካሰባሰብናቸው መረጃዎች ኮሚሽኑ ተገንዝቧል። በሌላ በኩል በክልሉ የሚገኘውን የትምህርት ሁኔታ በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን በሪፖርቱ በክልሉ የትምህርት ስርዓቱ ላይ ከፍተኛ ውድመትና ዘረፋ እንደደረሰበት አመልክቷል። ከዘላቂ ግጭት ማቆም ስምምነት በኋላ ትምህርታቸውን እንዲቀጥሉ ለማድረግ ጉልህ ፈተናዎች አሉ ብሏል። ለአብነት ያህልም ከግጭቱ በፊት በድምሩ ከ230,000 በላይ ተማሪዎች በደቡባዊ ትግራይ ዞን ብቻ የነበሩ ሲሆን ወደ ትምህርት ቤት የተመለሱትም 70,000 ተማሪዎች ብቻ ናቸው። ከ7,351 መምህራን መካከል ደግሞ 3,152 ብቻ ወደ ስራ መመለሳቸውን በሪፖርቱ ላይ ገልጿል። የአገር ውስጥ ተፈናቃዮችን በተመለከተም ሪፖርቱ አሁንም ድረስ ተጨማሪ የተፈናቃዮች ቁጥር መኖሩን፣ የክልሉ ጊዜያዊ አስተዳደር ያወጣውን ተጨማሪ 12,000 ተፈናቃዮች መጨመራቸውን ጠቅሶ አረጋግጧል። በክልሉ ውስጥ ከጾታና ጾታ ላይ የተመሰረተ ጥቃት የተረፉትን አብዛኞቹ የህክምና፣ የስነ ልቦና፣ ማህበራዊ፣ የህግና የመልሶ ማቋቋም አገልግሎት እጥረት አለባቸው። አብዛኞቹ ጥሰቶች በግጭቱ ወቅት የተፈጸሙ መሆናቸውን የገለጸው ኢሰመኮ በተጨማሪነትም ከስምምነቱ በኋላ አዳዲስ ክስተቶች መመዝገባቸውን ገልጿል። የክልሉ ጤና ጥበቃ ስርዓት ለተጎጂዎች በቂ እንክብካቤ ለመስጠት የተሟላ አለመሆኑንና ከአደጋ የተረፉ ሰዎችም ከማህበረሰቡ ዘንድ መገለል እየደረሰባቸው መሆኑን በሪፖርቱ ላይ ተገልጿል። በተጨማሪም ኢሰመኮ ከህግ ውጭ ግድያን በተመለከተ ያለበትን ሁኔታ የተሻሻለ ቢሆንም አሁን ያለበት ሁኔታ አሳሳቢ በመሆኑ የፌዴራሉም ሆነ የክልሉ መንግስት ትኩረት እንዲያደርጉ ጠይቋል። በመጨረሻም ምክረ ሀሳብ ያላቸውን ነጥቦች የዘረዘረ ሲሆን በክልሉ ውስጥ ያሉ ሰፊ የሰብአዊ መብቶችና የሰብአዊ ጉዳዮች አፋጣኝ ምላሽ ያስፈልጋቸዋል ያለበት ከዚህ ውስጥ ይመደባል። የሁሉም ባለድርሻ አካላት ማለትም የትግራይ ክልል ጊዜያዊ አስተዳደር፣ የፌዴራል መንግስትን ጨምሮ ዓለም አቀፍ አጋሮች እርዳታ መልሶ ማስጀመርን ጨምሮ እርዳታውን መድረሱን ማረጋገጥና ለተቸገሩት ሰብአዊ እርዳታ ማድረግ እንደሚገባ አጽንኦት ሰጥቷል። በተጨማሪም ሁሉም ባለድርሻ አካላት የተቀናጀ ጥረት በማድረግ ሁሉንም እድሜያቸው ለትምህርት የደረሱ ህጻናትን ወደ ትምህርት ቤቶች መመለስና ምቹ ሁኔታን መፍጠር ያስፈልጋል ብለዋል።